سلام زي خبركم تخطاتلتي مدبات كومشتات يوتيوب نلوم سولوس عسران سلستن حسا خلتا شحن عسران كلتن زي تدالوان تحستو في تساميتات سبورت حيزلكم اب مسمر ترخيب اللوخ فلمار استاتوم مانشستر يونايتد اب ميداء اب لعل ليفربول زمزقبتو عود كان بحدش من نقاح كمز فترة لام إيريك تنها قليتوم تشيلسي اب زي سعم عالتات نمسرح مسققار ابو ماينغ غوردونن فوفانان اب في تسامن نمبسحيان تعرت أرسنال لعلت خرط جرات اللوزلا بيدرو نيتو قبل لعلتا قانتام ناينو ويحقزي قادنا قدكم زلو وقليتو زبلن كال انت حستو تاتال لنا نكتتالكم بخبر عدم مانشستر يونايتد تمالي اب ميدا اب لعل ليفربول زمزغب التعوت ناب حدش معرف زدف اكون مخانو اسلطاني اتا غانتا اريك تنهاج دحرت غتم تزاريبم ابزي تمالي مانشستر يونايتد بكل شنخات ماراخيت كوينا زمسيت لمشت من سيات تصاوتي اتا غانتا غنا مسبلوصن لعل بقعاتو من كمزلو بغبري ارغاغيصوم دحرت غتم اريك تنهاج ابزهابو مغلطي زمزغوا قدامي تعوتم فولي مقرت كمزلو وادحر مغلاص اتعوت ملختوم ناب دقفتي غانتو ابو مخانو حبيروم نزغتم زي كاب قداماي دقق ات حيزي استماقير يوم حيال وردرن متهللاخ نيروم كلتي ان غانتاتات بلوص عقميار يعني نايلومي مانشستر يونايتد كاب زحلف خلت تغطمات فليلا زقربت له مخنيات صبوق ناي كرنتي ناي مدلاوات غزي سلا زحلفت يوم صقماتنا فويس ناينا ابز نايت مال صوت قريبنا ابز حلف غطمات تصاوتي بوكوبن بولكن بزن صبارقو زنبرو بقعت عقوباي نبركن لومي زرانا يوب ናይ ተጻውት ድማ ግብረ መልስ ናይ ተዛሐለፈ ድኹም ጽይታት ናይ ኹብል ተዛሪቡ አሰልጣን ሊቨርፑል የርገን ክሎብ ወገኑ ነዝግጥም ዚክን ዕወተል ይዝግባን ይሩ ሓደ ሓደ ሰባት በዝናተይ መግለጽ ይክገረሙ ይኹል ዮም ግን ንሱ ይተሐቂ አነ ብኹነታትና ተሻቂሎ ኳንተ ለኹም እቲ ዘሎ ምዕባለታት ግን ንሱ ይኹብል ገሊጹ ኣብዚ ናይት ማል ግጥም ሊቨርፑል 10 ሸውዓተ ናይ ሸቶ ፈተነታት ከተካይድን ከላ ካብቲ ዝገበረቶ ግን ሓሙሽተ ጥራዩ ኣብ ዕላማ በጺሑ እዚ ድማ ካብ ናይ ማንቸስተር ዩናይትድ ብሓንቲ ጥራዩ زايد اذا خمزيلون كلو ليفربول اب تختاتلتي شوعاتنا بريمير ليج صوتاتا نفلم عوان نساخيه مزغبت بانصار غانتا شتو تقصيروا نزف صام عملكيتو تخلخالي اندي روبرتسون نفس وقف غانتا نحنا هنا قديمنا شتو نمزغبلان يرنا كومو بمغبار ان نفسنا كابكبي صارينا نغلاغلا سلازي نابزا عينت كونتا امروكن من لاسكدلينا يوم كابت شعاتنا نطبي كل تطراي كنحز ان دليو نغير ايكونن سلازي بغانتان بولكن قمنانا كم حيشالو ويلوم تشيلسي ابز سعم معلتات ابو ماينغ نايزر كبم سلسله تتصاوت عدقي افصامه نمصح حيال صعر تكايد كم زلات حبيرم بارسيلونا ابز وان ابو ماينغ كاب مسار عن لا زياده خل وان درو تو خينا خم زلا اب زغل صلو زلو غزيم نتي تشيلسي اقريبا تو زلا طلب كتقبلو زل على تو خلو كم زلو يحبر بزيكا ابو ماينغ غدايون بلع المتن تتحيز زلو تتصاوتي انتون غوردن نا ايفرتون نا ليستر سيتي تخلا خالي ويسلي فوفانانيوم تشيلسن بارسيلونا نمسرح مسغار ابو ماينغ بعسرا ሚሊዮን ፓውንድ ተፈጻሚ ንምግባር አብ ዝርርብ ተጸሚደን ከም ዘለው አይዝግለጽ ጸጻባት ከም ዝገልጽዎም አቡ ማይን ብጉዳይ ደሞዝን መተባበዕን ምስ ቸልሲ ክረዳዳ ዝኾነ ሽግር የብሉን እዚ ከም ዚሉን ከሎም ቸልሲን ኤቨርተንን ብጉዳይ ወደ 21 ዓመት ጎርደን ዘካይዶ ዘለዋ ዝርርቡን ብጻቂ ይቅጽላሎም ቸልሲ ንጎርደን ምግዛም ኣብ ዝሓለፈ እዋናት ዝተፈላለየ 4 ጠለባት ኣቕሪባ እዛ ጋንታ 45 ሚሊዮን ፓውንድ ከም ዝበጽሐት ይዝከር ኤቨርተን ግን ካብ መሸጣ ጎርዶን ኣታዊ ክትገብሮ እትደሊ ዘላ መጠን ገንዘብ 50 ሚሊዮን ፓውንድ እዩም ካብ ነገር ዕድግታ ቸልሲ ከይወፃና እዛ ለንደናዊ ክለብ ዝተመሓየሸ መጠን ገንዘብ ሒዛም ናብ ሌስተር ሲቲ ክትቀርብ ወሲና ከም ዘላ ተገሊጹ ቸልሲ ንፎፋና ንሙና ክሳብ 65 ሚሊዮን ፓውንድ ክትከፍል ድልውቱ ኮይና ከም ዘላ ይሕበር ካብ ነገረ ቸልሲ ከይወፃና እዛ ጋንታም ናይ አቡ ማይንግ መስራህ ምስግጋር በከምት ዝደለየቶ አገባብ ዝሰልጣን ተዳዘ ይመስሉ ንስፓኛዊ አልቫሮ ሞራታን ምስግጋር ተስእሎታት እንተዳሎም መጽናዕትታታት ተጻፍፍ ከምዘላ ተጋዊሑ አቀዲሙ ከምዝ ተገልጸ ቸልሲን ቶማስ ቱከልን ንአቡ ማይንግ ናብ መሳርዕ ጋንቶም ንምጥርናፍ ሓያል ጻዕርታት የካይዱ እኳን ተለውም እግረ መንገዶም ናይ ሞራታ ጉዳይ ዝሰልጥ እንተዳ ኮይኑን አብ ምፍታን ከምዝርከቡ ስፓኛዊት ማዕከን ዜና ስፖርት አብ ገጻት አስፊራ
ቼልሲ ኣብዚ ክረምቲ ንሮሜሉ ሉካኩን ቲሞ ቨርነርን ናብ ናይ ቀረም ክለባቶም ድሕሪ ምፍናዋ ክሳብ ሕጂ ልክዓዊ መተካእታ ክኸውን ዝኽእል ናይ ማእከል ኣጥቃዒ ኣየፈረመትን ኣልቫሮ ሞራታ ኣብ 2017 ብ60 ሚሊዮን ፓውንድ ካብ ኣትለቲኮ ማድሪድ ናብ ቼልሲ ተሰጋጊሩ ዝነበረ ኣጥቃዒ እዩ ኣብታ እንግሊዛዊት ክለብ ውፅኢታዊ ክኸውን ስለ ዘይከኣለ ፈለማ ብለቓሕ ናብ ኣትለቲኮ ምስ ተመልሰ ብድሕሪኡ ቀዋሚ ኣባልታ ስጳኛዊት ጋንታ ብምዃን ናብ ጁቬንቱስ ተሸይጡን ናይ 2 ዓመት ናይ ለቓሕ ውዕል ከም ዝሕለፈን ይፍለጥ ኣብዚ እዋን ኣትለቲኮ ማድሪድ ልክዓዊ ዋጋ ናይ ኣልቫሮ ሞራታ ክሳብ 21 ሚሊዮን ፓውንድ ክበፅሕ ምዃኑ ትሕብር ገና ብዕርግ ናይ ተፃወቲ ዘይዓገበ ዘለዎ ኣሰልጣኒ ቶተንሃም ኣንቶኒዮ ኮንተ ንኣጥቃዒ ሊድስ ዩናይትድ ዳን ጀምስ ንምግዛእ ሕትኡ ናብ ኣደጋንታት ተፃወታይ ከቕርብ ይዳሎ ከም ዘሎ ተጋዊሑ ዳን ጀምስ ኣብ ቤት ትምህርቲ ኩዕሶ እግሪ ማንቸስተር ዩናይትድ ዝዓበየ ኮይኑ ኣብታ ክለብ ቀዋሚ ናይ ፀወታ ግዜ ክረክብ ስለ ዘይከኣለ እዩ ቅድሚ ዓመትን ፈረቓን ናብ ሊድስ ተሰጋጊሩ ቶተንሃም ንዳን ጀምስ መተካእታቲ ናብ ቫሌንሽያ ኣብ ምምራሕ ኣተኪሩ ዘሎ ብሪያን ጊል ክትገብሮ ይድልየታ ብዛዕባ ዝምዕባልታት ኣንቶኒዮ ኮንተ ኣብ ዝሃቦ መግለፂ ካብዛ ጋንታ ዝኾነ ተፃዋታይ እንተዳ ዝወፅእ ኮይኑ መተካቱ ክንገዝእ ግድነታዊ እዩ እዚ ንዝኾነ ኣካል ንፁር ክኸውን ኣለዎ ብምባል ተዛሪቡ ብሪያን ጊል ዝሓለፈ ክረምቲ ናብ ቶተንሃም ዝተሰጋገረ ተፃዋታይ እኳ እንተኾነ ብማልያታ ክለብ ግን ኣብ 20 ግጥማት ጥራዩ ተሰሊፉ ዳን ጀምስ ኣብ 2021 ናብ ሊድስ ካብ ዝሰጋገር ብማልያታ ክለብ 34 ግጥማት ከካይድን ከሎ 4 ሸቶታት ዘመዝገበ ናይ ክንፊ ኣጥቃዒ እዩ ኣብዚ ዓመት ስፖርት ብሉፅ ቁመና ሃኒፃ ከም ዘላ ብብቕዓት ኣብ ምርግጋፅ እትርከብ ኒውካስል ነቲ ኣተክሮ ኣርሰናል ስሒቡ ዝኸረመ ኣከፋፋሊ ፈረንሳዊት ክለብ ሊዮን ሉካስ ፓኩታ ንምፍራም ፃዕርታታ ተሐይል ከም ዘላ ተሓቢሩ ኒውካስል ኣብዚ ክረምቲ ፍሉይ ትኩረት ጌራትሉ ዝቐኒየት ተፃዋታይ ጀምስ ማዲሰን ናይ ሌስተር ሲቲ ነይሩ እንተኾነ ግን ሌስተር ሲቲ ነቲ ኣከፋፋሊ ናብ ዕዳጋ ከምዘይተውርዶ ብምግላፅ ኣብ ውሳኒያ ስለ ዝነቐፀት ኒውካስል ኣንፈታ ናብ ፓኩታ ክትገብር ከም ዝወሰነት ይግለፅ መርበብ ሓበሬታ ፉት መርካቶ ከም ዝሓበረቶ ኒውካስል ነዚ ወዲ 24 ዓመት ብራዚላዊ ክሳብ 50 ሚሊዮን ኤሮ ክትከፍል ድሉት እያ ኣብዚ እዋን ሓደ ካብ ብመሰጢ ኣከፋፈልቲ ሊግኣን ፈረንሳ ክኸውን ክኢሉ ዘሎ ፓኩታ ዝሓለፈ ዓመት ስፖርት ብማልያ ኣደጋንትኡ ኣብ 43 ግጥማት ኣብ ዝተሰለፈሉ 11 ሸቶታት ከመዝግብን ከሎ 7 ናይ ሸቶ ዕድላት ድማ ኣዳልዩ ኒውካስል ዋላ እኳ እትኽእሎ መጠን ገንዘብ ሒዛ ናብ ዕዳጋ ቀሪባ እንተላ ውሳነ ሊዮን ኣብ ጉዳይ መሸጣ ፓኩታ ግን ብልክዓይ ተሓበ ኣብዚ ክረምቲ ከባቢ 140 ሚሊዮን ፓውንድ ወፃኢ ብምግባር 16 ሓደስ ተፃወቲ ዘፈረመት ሓንቲ ካብ ታሪካውያን ጋንታታት እንግሊዝ ዝኾነት ኖቲንግሃም ፎረስት ብጉዳይ ስጳኛዊ ተኸላኻሊ ሰርጅ ሮጉሊዮን ምስ ቶተንሃም ኣብ ዝርርብ ተፀሚዳ ከም ዘላ ማዕከን ዜና ዘኣትለቲክ ሓቢራ ሰርጅ ሮጉሊዮን ካብ መጉዳእቲ ናብ ብቕዓት ዝምለስ ዘሎ ተፃዋታይ እኳ እንተኾነ ኖቲንግሃም ፎረስት ግን ነቲ ናይ ፀጋማይ ክንፊ ተኸላኻሊ ናብ ብቕዓት መሊሳ ክትጥቀመሉ ከም እትኽእል ብምእማንያ ወግዓዊ ሕቶኣ ኣብ ምቕራብ ተፀሚዳ ዘላ ኣንቶኒዮ ኮንታ ኣብዚ ዓመት ስፖርት ኣገባባት ፀዋውታ ናይ ክንፊ ተፃወቱ ሙሉእ ብምሉእ ስለ ዝቀየሮ ኣብ ፀጋማይ መስመር ምክፍፋልን መጥቃዕትን ኢቫን ፐሪሲች ቀዳማይ ተመራፂ ተፃዋታይ ኮይኑ ከም ዘሎ ይፍለጥ ናይ ረጉሊዮን መስርሕ ምስጋር ኣብ ፍፃሜ እንተዳ በፂሑ እዚ ስጳኛዊ ኣብዚ ክረምቲ ናብ ኖቲንግሃም ፎረስት ዝተሰጋገረ መበል 17 ተፃዋታይ ክኸውን እዩ ማንቸስተር ዩናይትድ መተካእታን መወዳድርትን ዴቪድ ዲሃያ ክኾኑ ዝኽእሉ ሓለው ትልዳት ሃሰው ኣብ እትብለሉ ዘላ እዋን ንሓላ ውልዳት ጀርመናዊት ክለብ ፍራንክፈርት ኬቨን ትራፕ ብቐዳምነት ጥሚታ ከም ዘላ ተገሊጹ ኣብዚ እዋን ተንሃግ ሙሉእ ትኩረት ገይሩሉ ዘሎ ሸነኽ ሜዳ መስመር መጥቃዕቲ እኳ እንተኾነ እቲ ኣሰልጣኒ ጎኒ ጎኒ እቲ ዝካየድ ዘሎ መስርሕ ኣብ ቦታ ሓላ ውልዳት ሓድሽ ሰውራ ንምትእትታ ወሲኑሎ ክሳብ ዚ ዓመት ስፖርት ኣብ ቦታ ሓላ ውልዳት ቀንዲ መወዳድርቲ ዴቪድ ዲሃያ ዝነበረ እቲ ናብ ኖቲንግሃም ፎረስት ዝተሰጋገረ ኣብ ቤት ትምህርቲ ኩዕሶ እግሪ ማንቸስተር ዩናይትድ ዝዓበየ ዲን ሄንደርሰን እዩ ነይሩ ሰበስልጣን ዩናይትድ ኣብ ብቕዓት ዴቪድ ዲሃያ ሙሉእ ምትእምማን ስለ ዝነበሮም እዮም ንዲን ሄንደርሰን ኣፋንዮሞ እንተኾነ ግን ኣብ ቀዳሞት ክልተ ፀወታታት ከም ዝነፀረ ኣብዚ እዋን መወዳድርቲ ዴቪድ ዲሃያ ክኾኑ ዝኽእሉ ሓለው ትልዳት ምግዛእ ኣድላይ ኮይኑ ተረኪቡሎም ኣብዚ ግዜ ከም ካልኣይ ሓላ ውልዳት ኣብ ማንቸስተር ዩናይትድ ዝርከብ ቶም ሂተን ክኸውን ከሎም ብዘይካ ኬቨን ትራፕ ተንሃግ ኩነታት ሓላ ውልዳት ቦሩስያ ሞንቸንግላድባኽ ያን ሶመርን ሓላ ውልዳት ኤቨርተን ኣስሚር ቤጎቪችን እውን ክፅናዕ ኣዚዙሎም ኣብ መበል 32 ዓመቱ ዝርከብ ኬቨን ትራፕ ዝሓለፈ ዓመት ምስ ክለቡ ፍራንክፈርት ናይ ኤሮፓ ሊግ ጎብለል ዝኾነ ተፃወታይ ኮይኑ ምስ ደጋ እንትኡ ናይ 2 ዓመት ኮንትራት ተሪፍዎሎም
ኣብዚ ክረምቲ ናይ ዝኾነ ተፃዋታይ ዕድግዛ ይፈፀመት እንኮ እንግሊዛዊት ክለብ ሌስተር ሲቲ ንናይ ክንፊ ኣጥቃዒ ኣርሰናል ኣይቨሪ ኮስታዊ ኒኮላስ ፐፐ ንምውናን ትበጋገስ ከም ዘላ ማዕከን ዜና ሜድያ ፉት ሓቢራ ኣብዚ እዋን ኣብ ክንፍታት መስመር መጥቃዕቲ ኣርሰናል ልዕሊ ፐፐን ቡካዮ ሳካን ጋብርኤል ማርቲነልን እዮም ተመረፅቲ ኮይኖም ዘለዉ ቀዋሚ ተፃዋታይ ንምዃን ካብ ኣርሰናል ኣብ ምውፃእ ዝርከብ ኒኮላስ ፐፐን ናብ ፈረንሳዊ ክለብ ኒስ ንምስግጋር ኣብ ምዝራብ ከም ዘሎ ካብ ዝሕበር ሰሙናት ሓሊፍ እዩ ስለዚ ኣሰልጣኒ ብረንዳን ሮጀርስ ነቲ ናይ ኒስ መስርሕ ምስግጋር ንምጭዋዩ ኣብ ስራሕ ዝርከብ ዘሎ ኒኮላስ ፐፐም ክሳብ ሕጂ ክብረ ወሰን ምስግጋር ተፃወቲ ኣርሰናል ሒዙ ዘሎ ተፃወታ እዩ ኣብ 2019 ብ72 ሚልዮን ፓውንድ ካብ ፈረንሳዊ ክለብ ሊለም ናብ ኣርሰናል ከም ዝተሰጋገረ ይዝከር ገዲም ዩራጓያዊ ኣጥቃዒ ኤዲሰን ካቫኒ መስርሕ ምስግጋሩ ተፈፃሚ ንምግባር ናብ ስጳኛ ተጓዒዙ ከም ዘሎም ዝተፈላለያ ማዕከና ዜናታ ሃገር ገሊፀን ኤዲሰን ካቫኒ ኣብዚ ስዕብ ዓመተ ስፖርት ኣብ ላሊጋ ከም ዝፃወት እምበር ናብ ዩኒቲ ጋንታ ከም ዝሰጋገር ክሳብ ሕጂ ዝተፈልጠ ነገር የለን ኣብዚ እዋን ኣብ ልዕሊ እቲ ኣጥቃዒ ዝለዓለ ተገዳስነት ጌረን ከም ዘለዋ ዝግለፃ ክለባት ቫሌንሽያን ቪያርያልን እየን ወዲ 35 ዓመት ካቫኒ ኣብ ሰሪኣን ሊግኣንን ወርቃዊ ናይ ፀወታ ግዜ ዘሕለፈ ኣጥቃዒ ክኸውን ከሎም ድሕሪ ናይ 2 ዓመት ናይ ማንቸስተር ዩናይትድ ግዜኡ ንፈለማ እዋን እዩ ናብ ላሊጋ ከምርሕ ወሲኑ ዘሎ ካቫኒ ኣብዚ ክረምቲ ምስ ማንቸስተር ዩናይትድ ዝነበሮ ውዕል ዛዚሙ ነፃ ተፃዋታይ ኮይኑ ኣብ ዕዳጋ ቀሪቡ ምህላው ይፍለጥ እዚ ዩራጓያዊ ትማሊ ከተማ ማድሪድ ኣብ ዝኣተወሉ ናበይ ናይቲ ክለብ ክሰጋገር ይዘራርብ ከም ዘሎም ሕቶ ቀሪቡሉ ነይሩ ሓደ ዝተረፉ ነገራት ኣለው ክሳብ ሕጂ ዝተወድአ ስለዘየለን ልክዓዊ መልሲ ክህብ ኣይክእልን እየ ኩዕሶ እግሪ ኩዕሶ እግሪ እዩ ኩሉ ግዜ ናብ ዝደለኻያ ጋንታ ክትከይድ ኣለካ ኣነ ድማ ፃዕረይ እናገበርኩ ልክዓዊት ጋንታ ክፅበየ ክብል ተዛሪቡ ኤሲ ሚላን ንተኸላኻሊ ቶተንሃም ጃፌት ታንጋንጋ ንምፍራም ዝተማሓየሸ ጠለብ ሒዛ ናብ ቶተንሃም ኣብ ምቕራብ ከም እትርከብ መርበብ ሓበሬታ ካልቾ መርካቶ ገሊፃ ኤሲ ሚላን ኣብዚ ተኸላኻሊ ልዑል ትኩረት እትገብር ዘላ መተካእታቲ ኣብዚ ዝሓለፈ መዓልትታት ብነፃ ናብ ላዚዮ ዝተሰጋገረ ተኸላኻሊ ኣሌሲዮ ሮግማኒሎ ክኾና ዝኽእል ተፃዋታይ ሃሰው ትብል ስለ ዘላ እዩ ዝሓለፈ ዓመት ናይ ሰሪኣ ጎብለል ዝኾነት ኤሲ ሚላን ካብ ፒኤችጂ ንዓብዱ ዲያሎ ንምግዛእ ክትገብሮ ዝፀንሐ ፃዕ ርታት ኣብ ዓወት ክበፅሓላ ስለ ዘይከኣለያ ኣንፈታም ናብ ታንጋንጋን ቶተንሃምን እትገብር ዘላ ወዲ 23 ዓመት ታንጋንጋ ኣብ ቶተንሃም ቀዋሚ ተፃዋታይ ክኸውን ስለ ዘይከኣለ ናብ ሚላን ንምስግጋር ድሉ ምኳን እዩ ዝግለፅ እንተኾነ ግን ቶተንሃምን እታ ኢጣልያዊት ክለብን ኣብ ዋጋት ተፃዋታይ ክሳብ ሕጂ ኣብ ስምምዕ ክበፅሓ ይከኣላ ቶተንሃም ንታንጋንጋ ፈለማም ብለቃሕ ኣብ መወዳእታ ድማ ብናይ 25 ሚሊዮን ኤሮ ናይ መሸጣ ተኽእሎ ዘለዎ ውዕል ክትሸጦ ይባህጋ ሚላን ግን እቲ ምስግጋር ብለቃሕ ጥራይ ክኾነላ ሓያል ድፊኢት ትገብር ኣላ ኣርሰናል ልዑል ትኩረት ጌራትሉ ዘላ ፖርቱጋላዊ ናይ ክንፊ ኣጥቃዒ ወልቭስ ፔድሮ ኔቶ ናይ ነዊሕ እዋን ደጋፊ ኣርሰናል ምዃኑ ገሊፁ ኣርሰናል ናይ ሎሚ ክረምቲ መስኮት ምስግጋር ኣብ ምዕፃው ነዚ መንእሰይ ናብ መሳርዓ ንምስግጋር ሓያል ፃዕሪ ተካይድ ከም ዘላ ኣብ ዝሓለፈ መደባት ተገሊፁ እዩ ፔድሮ ኔቶ ብዛዕባ ምስ ኣርሰናል ዘለዎ ምትእሳር መብርህ ክህብ ኣብ ዝተሓተተሉ ካብ ቁልዕነት እያ ትሒዘ ኣብ እንግሊዝ ዝፈትዋ ጋንታ ኣርሰናል እያ ኣብ ልዕሊ ኣርሰናል ዝለዕለ ፍቕሪ ዝሓደረኒ ኣብ ልዕሊ ኣርሰን ቨንገር ልዑል ተመስጦ ስለ ዝነበረኒ እዩ ኣርሰናል ኣብ ዝሓለፈ ቀረባ ዓመታት ወላ እኳ ብዙሕ ወናጩ እንተዘይዓተረት ግን ከዓ ኣዝዩ ማራኪ ዝኾነ ፀወታያ ተንፀባርቕ ክብል ተዛሪቡ ምስ ወልቭስ ክሳብ መጋቢት 2027 ዝዝርጋሕ ኮንትራት ዘለዎ ፔድሮ ኔቶ ብመንገዲ ወኪሉ ጆርጅ መንደዝ ናብ ኣርሰናል ንምስግጋር ኣብ ዝርርብ ይዝርከብ ወልቭስ ነዚ ወዲ 24 ዓመት መንእሰይ ክትሸጦ ድሌት እኳ እንተዘይብላ እንተዳ ተገዲዳ ግን ክሳብ 50 ሚሊዮን ፓውንድ ክትረኽበሉ እዩ ድሌታ ኔቶ ኣብ 2019 እዩ ካብ ብራጋ ናብ ወልቭስ ተሰጋጊሩ ክሳብ ሕጂ ኣብ 95 ግጥማት ነታ ክለብ ወኪሉ ክፃወት ከሎ ኣብ 23 ሸቶታት ክለቡ ድማ ብቐጥታ ተዋሲኡ ክቡራት ተኸታተልቲ መደባትኩም ምሽታት ዩቲዩብ ንሎሚ ዝተዳለወ ትሕዝቶ ፍጻሜታት ስፖርት ኣብዚ ተዛዚሙ ኣለዋ ኣብዚ ስዕብ ካልእ መደባትና ክሳብ ንራኸብ ሰላም ወሰናይ ንኹልና